ሰላም ጤና ይስጥልን አድማጭ ተመልካቾቼ፣ እንደምን አላችሁ? ዛሬ እንደተለመደው በአዲስ ርዕሰ ጉዳይ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን አዳዲስ ቪዲዮውን ስለቅ እንዲደርሳችሁ በማድረግ የቻናሌ ቤተሰብ እና አባል የሆኑ ዘንድ በትህትና ጠይቃለሁ። ወደ ፕሮግራሙ። እርግጠኛ ነኝ ይህንን መረጃ ለመስማት 100% ይህንን ትክክለኛ መረጃ ለመስማት ለብዙ ጊዜ ለሁላችሁም ጥያቄ የሆነው የጥያቄያችሁን እንቆቅልሽ ዛሬ እፈታላችኋለሁ። እኔ እፈታዋለሁ ማለት ነው። ዛሬ የጥያቄውን እንቆቅልሽ ዛሬ እፈታላችኋለሁ። በትዕግስት እያንዳንዷን ነጥብ ምን ተፈጸመ፣ ምን ሆነ፣ እንዴት ልፈጸም ቻለ የሚለው ቁጭ አድርግላቸዋል። እርግጠኛ ነኝ ዛሬ እቺን ቪዲዮ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሰማ ቃል ነው። እርግጠኛ ሆኜ ስለማቅ ነው። ለምን የግድያው 2010 ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የግድያው በሚሳኤል ለመምታት ከኬንያ የተነሳው ሙሉ መረጃውን ስለማያቀርብ ማለት ነው። ኦኬ፣ ከየት ጋር ልጀምር ጓዶች? ከየት ጋር ልጀምረው? ከኬንያን ጀምረው፣ ከዛ በኋላ የሬዲዮ ጠለፋ ላይ፣ ከዛ በኋላ ኢታማጆር ሹም እንዴት ሆነ፣ ምስሉን ሁሉንም በሪል ቁጥር 1 ቁጥር 2 ቁጥር 3 ብዬ ነገ ብላችሁ አደምጥ። መጀመሪያ ጀነራል አደም መሐመድ ውለታ ሰርተዋል። ውለታውን እናገር፣ ግድ የለም አንጎዳም። መጀመሪያ ውለታ ሰርተዋል፣ ከዛ በኋላ ምን ፈጸመ፣ እንዴት አድርጎ ሀገርን ከዳ፣ ክህደት ፈጸመ፣ በሀገር ላይ ምን ለማድረግ ነበር። እንግዲህ ልብ ብላችሁ አዳምጡ። አንዴ እስቲ ጓዶች የሚጠጣ ነገር ይዤ ልምጣ። የመቼ ነው ግድያው? ረጋ በል፣ ረጋ ብሎ መስማት ነው። እያንዳንዷን ነገር ሰምታችሁ የማታውቁት እኔ ሳልሆን እዚህ ላይ አልቀብጥም። እኔ እራሱ ጠቅላይ ሚኒስትሩ ይሄን ነገር ስለሚሰማ አልቀብጥም። እኔ ማናቸውም ጠንቅቄ አውቃለሁ። ይሄ በጣም ታሪካዊ ምስጢራዊ መረጃ ነው። በመጀመሪያ ደረጃ ደህንነት ሹም በነበረበት ሰዓት ነው ውለታ ይሰርቷል። የኦሮሞ ህዝብ እና የአማራ ህዝብ ይሄ ምስጢራዊ መረጃ ስሰሙ ከእልቂቱ የተረፋችሁበት ምስጢር ስሙ። መጀመሪያ ጀነራል አደም መሐመድ እዚህ ጋር ታሪክ ሰርቷል። ከዛ በኋላ ምን ፈጸመ? ከዛ በኋላስ እንዴት ነው የሬዲዮ ጠለፋ ላይ? ከዛስ ምን ሆነ የሚለው መጀመሪያ ታሪክ ሰርቷል። መጀመሪያ ታሪክ ሰራውን ቁጭ ነው። እኔ ከዛ በኋላ እኔ ችግር የለብኝም። ማንንም ሰው በጠላትነት አንድም ቀን የለኝም። ስለዚህ በተለይ ኦሮሞና አማራን በምን አይነት ሊያገዳድላችሁ እንደነበር ታሪካችሁን ዝም ብላችሁ ነው። አንደኛ የብሔራዊ መረጃና ደህንነት ሹም ከኢትዮጵያ አየር ኃይል ዋና አዛዥነት ቀጥታ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጣ ጌታቸው አሰፋ ቦታ እንዲተካ የተደረገው ጀነራል አደም መሐመድ ነበር። የኢትዮጵያ አየር ኃይል ላይ የፈጸምከውን ነገር ቁጥር 2 ላይ ገልጸዋለሁ። ችግር የለው ጀነራል አደም መሐመድ ጠብቀኝ። ግን መጀመሪያ እዚህ ጋር ስንመጣ ታሪክ ሰርታል። ቀጥታ የኢትዮጵያ አየር ኃይል ዋና አዛዥ በነበረበት ሰዓት ላይ እንዲሁም በጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅላይ ሚኒስትር ሆኖ እንደተሾመ ጌታቸው አሰፋ እንደለቀቀ
ጀነራል አደም መሐመድ የብሔራዊ መረጃና ደህንነት ቢሮ ደህንነት ሹም ሆኖ ተሾመ። በወቅቱ ሌትናል ጀነራል አደም መሐመድ ነሐሴ ወር 2010 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያ ሲመለሱ በሊቀ ሰይጣን ወያኔ ጁንታው በሚሳኤል እንዲመታ ትእዛዝ ተላልፎ ሲል አድነዋል። ይሄ መካድ የለብንም። ጠቅላይ ሚኒስትሩ ከሞት አትርፎታል። ይሄ ሁለታውም እዚች ጋር አንድ ሁለት ተሰርተዋል። እሺ፣ እቺን ድርድር መረጃ ልንገራችሁ። እንዴት አማራና ኦሮሞ እንዴት ለማባላት እንደነበር ታሪኩን ቁጭ ረዳችሁ። ጠቅላይ ሚኒስትሩ ስለሚያዳምጥ አልቀብጥም ብያቸዋለሁ። ይሄን ነገር ቁጥር አንድ በወቅቱ ሱ 27 ሚሳኤል ጭኖ እንዲነሳ የማዕከላዊ አየር ምድብ ኃላፊ የነበረው ጭራቁ የሊቀ ሰይጣን ወያኔ ኮሎኔል ሙሉጌታ ወልደ ሩፋኤል አማካኝነት ትእዛዝ ሰጠ። ትእዛዝ የሰጠው የሱ 27 አብራሪ የሱ 27 ጄት አብራሪ የአማራ ብሔር ተወላጅ ምርጦ ግዳጅ ተሰጠው። የሱ 27 ጄት ፓይለት አብራሪ ኮሎኔል ሙሉጌታ ወልደ ሩፋኤልን የት ነው የሚሄደው ብለው ጠየቀው። ኮሎኔል ወልደ ሩፋኤል ተነስና ቀጥታ ተነሳ፣ ተነስና አየር ላይ ውጣ፣ ከተነሳ በኋላ ይነገርሃል በማለት በቁጣ አለው። በቁጣ ይሄንን ምልክ ሲያሰር እሺ ጓድ በማለት ሱ 27 ጄት ይዞ እንደተነሳ የጠላት አውሮፕላን የአየር ክልላችን ጥሶ ሊገባ ነውና ሲገባ እንድትመታው የሚል ትእዛዝ ተላለፈለት። በጊዜው የአየር ኃይል አዛዥ ሜጀር ጀነራል ይርማ መርዴዛ ስለዚህ ሁሉ ሴራ በምስጥር ደብቀውት ስለነበር አልሰማም። እንግዲህ እሱ ሳያውቅ ነው ይሄ ሁሉ ድራማ የተሰራው። በአጋጣሚ ለብሔራዊ መረጃን በአጋጣሚ ልክ ጄቱ እንደተነሳ ማለት ሱ 27 እንደተነሳ ለብሔራዊ መረጃና ደህንነት ቢሮ አስቸኳይ የጥቆማ መረጃ ጄቱ መነሳቱን ደረሰው። ወዲያውኑ ጀነራል አደም መሐመድ የአየር ኃይል አዛዥ ጋር ስልኩ ላይ በመደወል አዛዥ የነበረው ሜጀር ጀነራል ይልማ መርዴሳ ጋር በመደወል ሌተናል ጀነራል አደም ጠየቀው ስለ ሁኔታው። ሜጀር ጀነራል ይልማ መርዴሳ ሱ 27 ሚሳኤል ጭኖ መነሳቱን የሚያውቀው ምስጢር አልነበረም። ምንም አይነት ስለ ሁኔታ ምንም አይነት እንደማያውቁ ተናግሮ የሥራ ባልደረቦቹ ሜጀር ጀነራል ይልማ መርዴሳ የሥራ ባልደረቦቹ የሱ 27 ሚሳኤል ጭኖ መነሳቱን ሲያጣራ መረጃው ትክክል መሆኑን አረጋግጦ ወዲያውኑ ሜጀር ጀነራል ይልማ መርዴሳና ጀነራል አደም መሐመድ ጠቅላይ ሚኒስትር ዶክተር አብይ አህመድ የያዘው አውሮፕላን የኢትዮጵያ አየር ኃይል ክልል ሳይገባ በቀጥታ አስመራ እንዲያር ትእዛዝ ተሰጠው። እዚህ ጋር ሁለት ተሰርታ ላይ በወቅቱ ላይ ለምን ይህን ታሰበ? ምስጥሩን ልብ ብላችሁ ሱ 27 ጄት እዚህ ጋር ልብ ብሉ። እዚህ ጋር አየር ኃይል በጣም ብዙ አየር ኃይል ስላሉ ነው የሚሰሙን። በጣም የተማሩ በጣም ብዙ ሰዎች አሉ። ይሄ ምስጥር ለጊዜ ለብዙ ጊዜ ተደብቆ የተቀመጠ ነው። ሁሉንም መዘርዘር ስላለብኝ ነው። ሱ 27 ጄት ሚሳኤል ጭኖ የተነሳው ፓይለት የታለ የገባው የጠላት አውሮፕላን እያለ የሬዲዮ መገናኛ ላይ ሲጠይቅ ማለት ነው በወቅቱ ላይ ሲጠይቅ ማለት ነው። እዚህ ጋር ማለት በጣም የሚገርም እኮ ነው። የሱ 27 ጄት አብራሪ ፓይለት ትእዛዙን ተቀብሎ እንግዲህ በአጠቃላይ ትእዛዙን ተቀብሎ
እንግዲህ የታለ የገባው የጥላት አውሮፕላን እያለ የሬዲዮ መገናኛነት ሲጠይቅ ቆይ ጠብቅ የሚል መልስ ይሰጠው ነበር። በመጨረሻ ሜጀር ጀነራል ይልማ መርዴሳ መርዴሳ አየር ላይ ካለው ፓይለት ጋር በመነጋገር የያዘው ሚሳኤል በረሃ ላይ ጥሎ እንዲያርፍ ትዕዛዝ ሰጠው። የሱ 27 ጄት አብራሪ የሜጀር ጀነራል ይልማ መርዴሳን ትዕዛዝ ተቀብሎ በረሃ ላይ ሚሳኤሉን አምክኖት ያው ሚሳኤሉን በረሃ ላይ ጥሎት ሱ 27 ጄት ሚሳኤል ጭኖ ከተነሳ ይዞ ማረፍ አይችልም። ስለማይችል ነው በረሃ ላይ ሚሳኤሉን እንዲጥል የተደረገው። ያንን ትዕዛዝ ፈጸመ። ምክንያቱም ሱ 27 ጄት አብራሪ ፓይለት ትዕዛዙን ተቀብሎ በረሃ ላይ ፈጸመው ትዕዛዙን። እዚህ ላይ ሱ 27 ጄት ሚሳኤል ጭኖ ከተነሳ ይዞም ማረፍ ስለማይችል ነው በረሃ ላይ ሚሳኤሉ እንዲጥል የተደረገው። ልብ በሉ። የሚገርመው ነገር የታሰበው ሴራ ኢትዮጵያ የምትባል ሀገር እንድትፈርስ እና ኦሮሞና አማራ እንዲጨረስ የታሰበ ጭምር ነበር። ምክንያቱም ፓይለቱ አማራ ስለነበር አማራና ኦሮሞን እርስ በርስ እንዲባለ የታሰበ የእልቂት ድግስ ነበር። እንደ እግዚአብሔር ፍቃድ ሆኖ ከሸፈ። ጠቅላይ ሚኒስትሩ አልሞተ። ፓይለቱም ያቆ ነገር የለም። እሺ ኮሎኔል ወንድ ሩፋኤል ነው ትዕዛዝ ሰጥቶ የአማራ ምንም ነገር የሚያቆ የለም። ጠቅላይ ሚኒስትሩ ምታነው ከኬንያ ሲመጣ የጠላት አየር ኃይል ብሎ ሱ 27 ሚሳኤል ጭኖ ከተነሳ አይመለስም እንዲመታ ነው የተደረገው። ወዲያውኑ ነው ጀነራል ደማመር እዚህ ጋር ውለታውን ነው እየተናገርኩ ያለሁት እዚህ ጋር። ከዛ ብዙ ነገር አለ ልብ ላይ ስሞ ወደ ጀነራል ደማመር ምስሩ ስሙታው እንደ እግዚአብሔር ፍቃድ ሆኖ ሸፈነ ይላል። ኦኬ ሌትናንት ጀነራል አደም መሐመድ የወያኔ ተወካይ ሆኖ ሲሰራ ከመቆየቱም በላይ እጅግ የሚገርመው ከብሔራዊ መረጃና ደህንነት ቢሮ ደህንነት ሹም ሳረ መኮንን ወዲያውኑ ሲሞት በጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር መከላከያ ኤታማዦር ሹም ተደርጎ ተሾመ። ከብሔራዊ መረጃ ላይ ተነስቶ ማለት ልብ በል። የብሔራዊ መረጃ ደህንነት ቢሮ ላይም ቢሆን ጠቅላይ ሚኒስትር ዶክተር አብይ አህመድ 2010 ላይ ሰኔ ወር ላይ በሚሳኤል ቢመታ ለመምታት ሱ 27 ሲነሳ ባልደረቦቹም ጭምር ናቸው። ግን የተረጋገጠው ምንድነው? ጀነራል አደም መሐመድ እዛ ጋር ለሜጀር ጀነራል ይልማ መርዴሳ ደውሎ ጠይቆታል። ሜጀር ጀነራል ይልማ መርዴሳ በመደወሉ ብቻ ነው እዚህ ጋር ውለታው የሚቆጠርለት። ኦኬ ልብ በሉ። ሌተናል ጀነራል አደም መሐመድ እንግዲህ በአጠቃላይ ከብሔራዊ መረጃና ደህንነት ቢሮ የመከላከያ ኤታማዦር ሹም ተደርጎ ተሾመ። ልብ በሉ። ወዲያውኑ ሲሾም በሊቀ ሰይጣን ወያኔ የአየር ላይ የጠለፋ ዋስ ተደረገበት። ከደህንነት ሹሙ ላይ ወደ መከላከያ ሲመጣ የአየር ላይ የጠለፋ ዋስ ከተደረገበት በኋላ የወያኔ ተወካይ ሆኖ ለብዙ ጊዜያት ሲሰራ ከመቆየቱም በላይ እጅግ የሚገርመው የመጨረሻው የቁርጥ ቀን ላይ የሬዲዮ ጠለፋ ሲደረግ ምስጢራዊ የሬዲዮ ጠለፋ ላይ ነበር። ያቅ ነበር። ልብ በሉ። እዚህ ጋር አሁን ጫወታው ተጀመረ ማለት ነው። አሁን ዋናው ጫወታው ተጀመረ ማለት ነው። በወቅቱ ላይ ማንኛውም ምስጢራዊ መረጃ ያቅ ነበር። ለዛ ነው ጋዜጠኛ ተመስገን ደሳለኝ ተውት እሱ እንደው ትንሽ ነው እንትን ያለው እኔ ዋናውን አፈራርጥላችኋል አልኩኝ። እኔ ሰዓት ጊዜ ነው የምጠብቀው። ታይሚንግ ነው የምጠብቀው። ጊዜ ሰዓት ጥብቅ የሆነ ስለዚህ ጋዜጠኛ ተመስገንን ተውት እኔ እንደውም በደንብ አድርጌ አፈርጥላችኋል ነው እኔ ኤቪደንስ ጣጣ ቁጭ ገና ብዙ አለኝ ወዳጄ። ኦኬ የአየር ላይ የጠለፋ ዋስ ተደረገ።
ከወያኔ ጋር ሁሉንም ጥብቅ የሆነ ነገር የሚሰራው ምክንያቱም የደህንነት ሹም ስለነበረም ቴክኖሎጂም ለምዷል። በጣም በሚገርም ሁኔታ እዚህ ጋር በጣም የሚገርመው ነገር ሌትናንት ጀነራል አደም መሐመድ የወያኔ ተወካይ ሆኖ ሲሰራ ከመቆየቱም በላይ እጅግ የሚገርመው የሬዲዮ ጠለፋ ሲደረግ ያቅ ነበር። ጥቃቱ ምሽት ላይ በተፈጸመ እለት እርምጃ ይወሰድ ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲወስን ጠቅላይ ሚኒስትር ዶክተር አብይ አህመድ ወስኗል። የጠቅላይ የሀገሪቱ ጠቅላይ ጦር አዛዥ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። ምሽት ላይ የሰሜን እዝ ላይ አሰቃቂ እርምጃ ተወስዶበታል። ልብ በሉ ጠቅላይ ሚኒስትር ዶክተር አብይ አህመድ እርምጃ ይወሰድ ብሎ ወስኗል። ጀነራል አደም መሐመድ እዚህ ጋር ተያዘ ቸኝ እዚህ ጋር እጅ ከፍኝ ተያዘ ማለት ነው። ጀነራል አደም መሐመድ እንዴት ሊሆን ቻለ እዚህ ጋር? ኦኬ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በአጠቃላይ እርምጃ ይወሰድ ብሎ ሲወስን ሎሌነት ባንዳነት ማንነቴ ነው ያለውና ወንድነት የከዳው ወያኔ የሰለበው ልቡን የሰለበው ቅጥረኛው ሌተናል ጀነራል አደም መሐመድ የጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ ወደ ጎን ትቶ እርምጃ መውሰድ የለብንም መደራደሩ ይሻለናል። ወያኔ ከፍተኛ መሳሪያ አለው፣ በጣም ትላልቅ መሳሪያዎች አሉት፣ መደራደር ይሻለናል የሚል ንግግር ተናገረ። ወያኔን አንቺን እንደዚህ ድረስ ነው ያለው ጀነራል አደም መሐመድ። በግልጽ ሊወሰድ ሊነገራችሁ ይገባል። ህዝቡ በደንብ በግልጽ ሊታቁት ይገባል። ማንም ሰው ሊያውቀው የሚገባ ምስጢር ነው ይሄ። የሚካድ ነገር አለ። ምክንያቱም ይሄ መካድም የለበት። ጠቅላይ ሚኒስትር ዶክተር አብይ ትዕዛዝ ወደ ጎን ትቶ እርምጃ መውሰድ የለብንም መደራደሩ ይሻለናል ታሪካዊ ስህተት እንሰራለን ብሎ ተናገረ። ወያኔ በመሳሪያም በየትኛው በሎጂስቲክም ከአቅማችን በላይ ነው። ይሄንን ያሉ በወቅቱ ላይ ይሄንን በተናገረ ታሪካዊ ስህተት እንደሰራ ወዲያውኑ ምን ሆነ? ወዲያውኑ መኖሪያ ቤቶቹ በሪፐብሊካን ጋርዶች እንዲከበብ ትዕዛዝ ተሰጥቶ የሌተናል ጀነራል አደም መሐመድ በሪፐብሊካን ጋርዶች የቁም እስረኛ ተደርገው ጠባቂዎቹን ቀስ ብለው ተነስተው በሪፐብሊካን ጋርዶች ባለበት በቤቱ ውስጥ የቁም እስረኛ እንዲደረግ ተደረገ። ምርመራው ይቀጥላል። እዚህ ጋር ምርመራው እየቀጠለ ነው። በጣም ብዙ ውስብስብ ምርመራ ስለ አሁን ወደ አየር ኃይሉ ደግሞ ኒሲ ወደ አየር ኃይሉ ላይ የተደረገው ታሪካዊ ምስጢር ደግሞ ላውጣላችሁ። እዚሁ ጋር የጀነራል አደም መሐመድ ተመል። ከዛ በኋላ እኔ የራሴ አስተያየትና እንደ ራሴ ዝም ብዬ የምናገረው የራሴ የግል አስተያየት አለኝ። እዛ ከላይ ጠቅላይ ሚኒስትር ዶክተር አብይን ከሞት አትርፈዋል። ልብ በል መጨረሻ ላይ የአየር ላይ የጠለፋው አስተደረገ። እኔ የራሴ አቋም አለኝ። በጣም ብዙ ያሰቡበት የራሴ አቋም አለኝ። የራሴ አቋም ነግራቸ ኦኬ። እዚህ ጋር ምርመራ ስላለ ምርመራው እንዳናበላሽ ለምርመራው እንተው። ምርመራው ላይ ስላለ ምርመራው ላይ እንተው። በአጠቃላይ በቃ በሪፐብሊካን ጋርዶች ተከበው የሌተናል ጀነራል አደም መሐመድ ጠባቂዎች ተነስተው በሪፐብሊካን ጋርዶች ተተክተው የቁም እስረኛ ተደርገው ምርመራው እንደቀጠለ ምርመራው እዛ ላይ እናቁሙ። ምርመራ ላይ ስላለ እዚህ ጋር ብዙ እንትን ነበር። ወደ ሌላ ላድርግላችሁ። የፌዴራል ፖሊስ 8 ቢሊዮን ብር ሙስና ጀነራል አደም መሐመድ ፈጽሞ የፌዴራል ፖሊስ አደባባይ ላይ ከጻፈ በኋላ በማን ትዕዛዝ እንደሆነ አይታወቅም፣ የፌዴራል ፖሊስ ያንን ምርመራ እንዲያቆም ተደርገዋል። ያንን ሁላ ምስጢር እዚህ ዛሬ እፈጠፍጠዋለሁ። የፌዴራል ፖሊስም በዚህ አጋጣሚ ላይ ተጠያቂ ነው። ማን ያስቆመው? ጀነራል አደም መሐመድ 8 ቢሊዮን ብር የሙስና የፈጸመው ኢትዮጵያ አየር ኃይል ላይ እያለ እንዴት ሊሆን ቻለ?
ማን ሊያስቆም ቻለ? ማን የፌደራል ፖሊስን ያስቆመው? በወቅቱ ላይ የፌደራል ፖሊስ እንዴት ይህም ወንጀል ምርመራ መርምሮ አግኝቶ ሌተናንት ጀነራል አደም መሐመድ ያንን ምስጢራዊ ነገር እንዳደረገ እንደፈጸመ እያወቀ ያንን ነገር ደግሞ ወደዛ እንሄዳለን። ስለዚህ አሁን ሁለት ሶስት ብለን ስምንቱን አስቀጥላቸው። ሌተናንት ጀነራል አደም መሐመድ የኢትዮጵያ አየር ኃይል አዛዥ በነበረበት ወቅትና ሊቀ ሴጣን ወያኔን ባለሀብት ያደረገበትና ብዝበዛ በሀገሪቱ ለብዝበዛ የፈጸመው ዝርዝር ወንጀሎቹ አንደኛ በሁሉም ነገር የኢትዮጵያ አየር ኃይል አዛዥ በነበረበት ሰዓት ለትግረኛ ተናጋሪ ቅድሚያ ይሰጥ የነበረ ከፈለጋችሁ ማንኛውም የኢትዮጵያ የአየር ኃይል አባል ጠይቁ ቢሮ ውስጥ ገብተህ አንተ አማራ ኦሮሞ ደቡብ ሆነ ቢሮ ውስጥ ገብተህ ያናገርከው ጀነራል አደም መሐመድን ትግረኛ ተናጋሪ ከመጣ አንተ አበበ ውጣ ይልሃል። ገመች ውጣ ሲልሃል ትግረኛ ተናጋሪ ያስቀድማል። ጠንክር ውጣ ይልሃል። ጠንክርንም አይወድም አበበንም አይወድም። እራሱን ከሊቀ ሴጣን ወያኔ በላይ እራሱን የአድዋ ተወላጅ ያደረገ ነው። አንተ አበበ ሲውጣ ይልሃል። ገመች ውጣ ሲልሃል። ጠንክር ውጣ ሲልሃል። ወጅን ውጣ ሲልሃል። ትግረኛ ተናጋሪ ያስቀድማል። ማንኛውም የኢትዮጵያ አየር ኃይል ጠይቃችሁ እኔ ውሸታም ቆንቆን በአምሳንቲን ከምድር ራሴን እሰቅላለሁ። እውነትን ነው የምጋፈጠው፣ አልፈራም። እውነት ኢየሱስ ክርስቶስ ኢትዮጵያ ምድር ላይ ካልወረደ እውነት በተአምር ማንም ሰው አይቀበልም። ኢየሱስ ክርስቶስ ኢትዮጵያ ምድር ላይ መውረድ አለበት። እውነት ሊታመን፣ እውነት ለመታመን ይሄ መሆን አለበት። ኢየሱስ ክርስቶስ ኢትዮጵያ ምድር ላይ መምጣት አለበት። ማንኛውም የኢትዮጵያ ሕዝብ እውነት አይወድም። እውነት በተአምር አይወድም። ውሸት እንድታጀግነው ብቻ የሚፈልግ ነው። እውነታው ሊነገር ይገባል። እውነታ ታሪክ ነው። ኦኬ፣ በሁሉም ነገር ለትግረኛን ተናጋሪ ቅድሚያ ይሰጥ ነበር። ከፈለጋችሁ የኢትዮጵያ አየር ኃይል ጠይቁ፣ ቢሮ ገብተህ እያናገርከው ትግረኛ ተናጋሪ ከመጣ ቅድሚያ ለትግረኛ ተናጋሪ ይሰጣል። አንድ ሁለት፣ ሌተናንት ጀነራል አደም መሐመድ በከፍተኛ የሙስና ወንጀል ተዘፍቆ የነበረ ነው። ለምሳሌ ያክል ዝርዝር እናስቀምጥ። አንድ ነጥብ አንድ፣ በአውሮፕላን ገዢ ላይ አሮጌ አውሮፕላንና ሄሊኮፕተር ገዝተው አዲስ ነው በማለት አዲስ ነው ብሎ ተረክሟል። ይህም በሀገሪቱ ንብረት ላይ ከሊቀ ሴጣን ወያኔ ጋር በመሆን በቢሊዮን የሚቆጠር ገንዘብ ዘርፏል፣ አዘርፏል። አንድ ነጥብ ሁለት በአውሮፕላን ስፔር ፓርት ገዢ ከፍተኛ ዶላር አዘርፏል፣ ዘርፏል። አንድ ነጥብ ሶስት በደርግ ዘመን የገባ በቂ መለወጫ እያለ አዲስ እንዲገዛ እያዘዘ ተገዝቶ የሚገባው ደግሞ ለመለወጫ የማያገለግል ምንም የማይታወቅና ለሜቲክ አገልግሎት የሚውል ዕቃ በአየር ኃይል ስም በመግዛት ከፍተኛ ገንዘብ ዘርፈዋል፣ አዘርፈዋል። ልብ በል። አንድ ነጥብ ሶስት መለወጫ ሳይገዛ እንደተገዛ በማስመሰል እንዲወረረድ በማዘዝ ሊቀ ሴጣን ወያኔ የጁንታውን አመራር ባለሀብት እንዲሆኑ ከፍተኛ አስተዋጽኦ አድርጓል። አንድ ነጥብ አራት ከስምንት ቢሊዮን ብር በላይ ወጪ የተደረገበት የመሳሪያ ገዢ መሳሪያው የት እንደገባ አይታወቅም። በአንድ ወቅት የፌደራል ፖሊስ የስምንት ቢሊዮን ብር ሙስና አየር ኃይል ውስጥ እንደተፈጸመ አጣርቶ ለሕዝብ ይፋ ለማድረግ የፌስቡክ ገጹ ላይ ካወጣ በኋላ በማን ትዕዛዝ እንደተከለከለ ባይታወቅም ሌተናንት ጀነራል አደም መሐመድ በወቅቱ ከተጠያቂነት ማምለጥ ችሏል። እኔ ወንድ ነኝ፣ አስታውሳለሁ እያንዳንዱ የተፈጸመው የፌደራል ፖሊስ እንዴት እንደለጸ። እውነት ኢትዮጵያ ምድር ላይ ኢየሱስ ክርስቶስ ካልመጣ በስተቀር እውነት ኢትዮጵያ ምድር ላይ አይቀበልም ማንም። ሁሉም የራሱ ብሔር ጽድቅ ነው፣ ወርቅ ነው። አንድ የራሱ ብሔር ብትናገረው ጽድቅ ነው። ኢትዮጵያ ምድር ላይ ኢየሱስ ክርስቶስ መውረድ አለበት። እውነት
ከእንደገና አሸንፋ ለመውጣት ይህንን ነው የምናገር። ሁሌ የምለው ማንኛውም ኢትዮጵያዊ እውነት አይወድም። ጀነራል አደም መሐመድ ይህን አድርገ ያልከው እውነት እየነገርከው ውሸትን ነው የሚቀበለው። ልብ በል አሁን ስምንተኛ አንድ ነጥብ አራት ነው አንድ ነጥብ አንድ ነጥብ አምስት ለሚሳኤል አፕግሬድ ለሚሳኤል አፕግሬዲንግ ተብሎ የወጣ በቢሊየን የሚቆጠር ብር እስካሁን ሚሳኤሉ ምን ላይ እንደደረሰ አይታወቅም። ሌትናል ጀነራል አደም መሐመድ በዚህ የሙስና ግምገማ ተገምግሞ ተሸፍኖለት የኢታማጆር ሹም ስለነበር ስለሆነ ብቻ ማለት ለዛ ነው ከመከላከያ ስራ ይወጣ ይሆን ለዛ ነው አየራይ ከመከላከያ ተሸፍኖለት እንዲወጣ ተደረገ። እውነት እኮ ኢየሱስ ክርስቶስ ነው ወደ ኢትዮጵያ ወረደ ያለበት ወለጅ 1.6 ይህ ሁሉ ዝርፊያ ገዢ ሲፈጸም በተደራጀ የሊቀ ሰይጣን ወያኔ ኔትወርክ የሽፍታ ቡድን ያዘረፈና ባለሀብት ያደረገ ሰው ነው። የመጨረሻ ነጥቦቹን ልናገርና በዚሁ ሊለያችሁ ጀና አደም መሐመድ እውነተኛ መረጃውን ነው እየተናገርከለት። ግዴለም እኔ እዚህ ጋር ጠቅላይ ሚኒስትሩ ስለሚሰማ ይቺን ቪዲዮ አሳጥራለሁ። ይሄ ለእናንተ ለህፃናቶች አይደለም። ጠቅላይ ሚኒስትሩ ታሪኩ ነው ከኬንያ ሲወጣ እንዴ ይሄ ጠቅላይ ሚኒስትሩ ስለሚሰማው አንድ ነገር አልናገርም። ስለሚሰማው ጠንቅቄ ስለማቅ ኦኬ። የመጨረሻ ነጥብ የኢትዮጵያ አየር ኃይል የውስጥ ለውስጥ መንገድ መስፋፊያ ተብሎ የወጣው ወጪ እየተጋነነ መሆኑ እና መንገዱ ደረጃውን ያልጠበቀ አፈር ላይ ሬንጅ ደብተው የሰሩ በመሆኑ የአሁኑ የኢትዮጵያ አየር ኃይል አዛዥ ሜጀር ይልማ መርዴሳ አልረከብም ብሎ እስካሁን ነገሩ ያልተቋጨ ነው። ይሄ በጀና አደም መሐመድ የተፈጸመ አልረከብም ብሎ እስካሁን ጉዳዩ ያልተቋጨ ነው። ልብ በሉ። የመጨረሻው ነጥብ ችግር የለውም ይሳደቡ እንዴ እኮ እንዴ ወያኔዎች እኮ እዚህ ለባያብዱ ለገርማል እኮ ሌብነታቸው እኮ ነው እኮ አርቲስቶቹ እኮ በወርቅ ላይ ወርቅ በህንጣ ላይ ህንጣ አርቲስቶቹ እኮ ወዳጅ የሚነዱትን መኪና እኮ ነው ያሳጣቸው። ቴሌቪዥን ላይ ያዩት አርቲስቶች ያዩት ቪኤት መኪና ምን እንዴ እነሱ ናቸው እኮ አሁን እየተሳደቡ ያሉት ቤት መኪና ሰመን ፑል ምን ቦሌ ላይ ለዛ እኮ ደግሞ ድሃ ይሉናል። የእናት ሀገር ኢትዮጵያ ገንዘብ እንደዚህ ተሰሮ ደሆች ይሉናል። ቦሌ ላይ ቁጭ ብሎ ደሆች ይሉናል። እነዚህ አርቲስቶች እንትን ቴሌቪዥን ላይ ደግሞ ሲመጡ በጣም እኮ ደስ የሚሉ ናቸው እኮ አርቲስቶቹ ድራማቸው የኢትዮጵያ ህዝብ ወይ ረባከ እኔ የትኛው ኢትዮጵያ ህዝብ ነው ብትሉኝ እኔ እናንተ አርቲስቶች አሁን እንዳተበረበ ተሳደቡ። አሁን እኮ አርቲስቶች ጀምር እኮ ነው የሚሳደቡ እና የኢትዮጵያ ህዝብ ወይ ይለኛል እኔ የትኛው ኢትዮጵያ ህዝብ እንደሆነ ግራ ገባኝ። የመጨረሻ ነጥብ ልናገር እና እዚህ ላይ ላጠናቅቅ ለምሶ ትሆናችሁ በተለይ በስመ አብ እኔ አንዳንዴ ተቀምጫ ይለትላሉ በጣም ነው የሚያዝገኝ። ብላክ ማርኬቱ ላይ ያለው ባልትን ባለሀብቶች እንትን አርቲስቶቹ ምን ሁሉ ነገር እኮ አርቲስቶች ናቸው። ኦኬ የመጨረሻው ነጥብ ለኢትዮጵያ አየር ኃይል ይሄ ደግሞ ያስቃል። አንዳንዴ በደንብ አሁን ሳቆሽ ይሄ በጣም ያስቃል። ይሄ ድራማ ነው። ይሄ በቃ እንደ ድራማ ወስዳችሁ ሳቁት። እሺ ይሄ የአርቲስቶች የሚስቁት ሳቅ ምናምን በቃ አርቲስቶች የሚሰሩት ይሄንን። የመጨረሻው ነጥብ ሊቀ ሰይጣን ወያኔና ጀነራል አደም መሐመድ በኢትዮጵያ አየር ኃይል ታሪካዊ በደል ብቻ ሳይሆን በቁም አሰቀውን በቁም አስጠሊተ ታሪክን አውርሰው የሄዱት ፈጣሪ ይቅር የማይላቸው ታሪክ ይሁን። በአይናችሁ ብረት ሄዳችሁ መጎብኘት ትችላላችሁ። ይህንን የመጨረሻ ነጥብ ይህን የምናገረው ነስ ልብ በሉ። ለአየር ኃይል ኮሌጅ የተሰራው ህንፃ
የሚገርመው ወለሉ ላይ ውሃ የሚያስገባ እጅግ ውሃ የሚያስገባ ነው ብለህ ቆየ። ወለሉ ውሃ ያስገባል። ለኢትዮጵያ አየር ኃይል ኮሌጅ የተሰራው ህንፃ የሚገርመው ወለሉ ላይ ውሃ የሚያስገባ እጅግ በአይን ቢታይ ለማመን የሚከብድ የወረደ በወረደ ጥራት የተሰራ በጣም የሚያስቀው ግን በታሪክ ላይ በኢትዮጵያ ታሪክ ላይ ተፈጽሞ የማይታወቀው በዚህ ኮሌጅ ውስጥ ትልቅ ኮሌጅ ተብሎ የኮሌጁ ህንፃ የህንፃ ሽንት ቤት ተረሳ፣ አልተሰራለትም። ይሄኮ ታሪክ በቃ። ይህ አንድ ትልቅ ህንፃ ስንት ቢሊዮን ብር እኮ ነው የወጣበት፣ ተረሳ፣ ሽንት ቤት ተሰራ። ማን ያምናል? አታምንም እኮ። ሂደህ ብትጎበኘ ነው እኮ የምታምነው። ወገኖች ሄዳችሁ ብታዩ ነው እኮ የሚገርማችሁ። ይሄኮ ለማመንም ይከብዳል። ለወሬ ብናገሩላ እንዴት ሊሆን ይችላል? አይታመንም ሊባል ይችላል። አይታመንም። ሽንት ቤት እኮ አለ። ትናንሽ ሽንት ቤቶች እኮ አሉ። የሆነች ትናንሽ ሽንት ቤት በኮሌጁ ደረጃ ስታንደርድ በቃ ሽንት ቤት የለም ነው። ይሄኮ ያስቃል እኮ። ለኢትዮጵያ አየር ኃይል ኮሌጅ የተሰራው ህንፃ የሚገርመው ወለሉ ላይ ውሃ የሚያስገባ እጅግ ለማመን የሚከብድ በወረደ ጥራት የተሰራ የህንፃው ሽንት ቤት ዋና ሜኑ ተረስቶ ያልተሰራ የወጣው ብር በቢሊዮን ብር ነው የሚቆጠረው። በጠቅላላው ዝርፊያው ጓዶች በቃ ሜትክን ያስልቃል። ኦኬ፣ እኔ የራሴን ፍርድ ልፍረድ። ይሄ ሰውዬ ይሄ ሁላ ነገር አድጓላ። ጀነራል መሐመድ የራሴን ፍርድ ልፍረድ። ይሄ ሊና ፍርድ ነው ፍርድ። አንተ ብትሆን ጀነራል መሐመድ ለምን ታደርጋለህ ብትርን፣ ጀነራል መሐመድ አይታሰር። እንዲታሰር አልፈልግም። በአጠቃላይ በቁም እስረኝነት የተወሰነ ቦታ ከሀገር መውጣት አይችልም። አንድ የኔ የራሴ ቢሆን ከሀገር መውጣት የማይችል ፓስፖርት፣ ከሀገር መውጣት አይችልም። አንድ ይሄ ነው መሆን ያለበት። ሁለተኛ ማንኛውም ሚሊተሪ ላይ መድረስ የለበትም። ይሄ ሁለት ሶስት በየትኛም በኩል መሳተፍ የማይችል አራት ከአዲስ አበባ ካለበት የመኖሪያ ከ300 ሜትር ውጪ ምንም አይነት የትም ቦታ መንቀሳቀስ የማይችል መሆን። ይሄ ሁሉ ሆኖ በቁም እስረኝነት ብቻ እንዲኖር ማድረግ በ300 ሜትር ላይ ለምን ከተባለ አትሊስት ጠቅላይ ሚኒስትር ዶክተር አብይ አህመድን አትርፏል። በነሐሴ ወር ላይ ሱ 27 ሚሳኤል ጭኖ የተነሳው ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ አየር ክልል ሊገባ ሲል ሱ 27 ሚሳኤል ጭኖ የጠላት አውሮፕላን ይሄ ሊገባ ነው ምታው ተብሎ ትዕዛዝ ተሰጠው። አማራና ኦሮሞ ለመባለት እዚህ ጋር ውለታ ስለሰራው እቺ ለዚህ ውለታ ሲባል ማናችሁ ልጠሉ ትችላላችሁ። ለዚህ ውለታ ሲባል ጠቅላይ ሚኒስትር ዶክተር አብይ አህመድ አየር ላይ ተመቶ እንዳይሞት ስላደረገ ሲባል እንደኔ ነው። እኔ ስለ እናንተ ብሔርተኝነት አያገባኝም። እኔ ሄደ ወደዛ ነው አያገባኝም። ገብቶሃል? እኔ አያገባኝም ስለ እናንተ ብሔርተኝነት። እንደኔ የህሊና ፍርድ ነበር። እኔ እኩል፣ እኔ እውነት ነኝ፣ እናንተ ውሸት ናችሁ። እኔ እውነት ኢትዮጵያ ምድር ላይ ኢየሱስ ክርስቶስ ካልወረደ በስተቀር እውነት የለችም ኢትዮጵያ ምድር ላይ፣ ህዝቡም እውነት አይቀበልም። ይሄን ነው እኔ ማምነው። እኔ አምኛለሁ። ስለዚህ ያቺ ውለታ ስለሰራ ያም ለዛ ውለታ ሲባል ጀነራል አደም መሐመድ ባይታሰር አንደኛ ይሄ፣ ሁለተኛ ስልጣኑ በበቃ በአጠቃላይ ሪዛይን ተደርጎ የቁም እስረኛ ቢሆን። ይሄንን ነው እኔ እንትን ምለው። ይሄንን ነው እኔ የራሴ እንትን ምለው። እኔ ላይፍ ላይ ነው ያለሁት።
ኦኬ፣ ላይቭ ላይ ነው ያሉት። ኦኬ ኮኔላል ፊዲ ፊዲሻ ቆይ አንዴ፣ ይህን ጁንታ ልት እኔ ጁንታ እጭ በታሪካችሁ ላይ እናንተም ታውቃላችሁ። በታሪክ ላይ ወያኔ እኔን አንተን አትረሱኝ። አንዴ እስኪ ብሎክ ላድርግ እናንተ ልበለ። ምክንያቱም እኔ አልናገርም፣ ይሄ ጠቅላይ ሚኒስትሩ የሚሰማው ነገር ነው። ይሄ ጠቅላይ ሚኒስትሩ የሚሰማ ስለሆነ አንዴ እስኪ እዚች ጋር ይኸውልህ ኩና ኩና አላለ ኩና ይኸው ዋለቆ እንትዋይ ጠቅላይ ሚኒስትሩ ስለሚሰማ ነው። ይህን ቪዲዮ ለዛ ነው። ቴንክ ዩ ሶ ማች ጨርሻለሁ። የቀድሞ የኢትዮጵያ አየር ኃይል የቀድሞ የኢትዮጵያ አየር ኃይል ውጭ ሀገር ያላችሁ ማለት ሰበር መረጃ አለኝ፣ ሰበር መረጃ አለኝ፣ ጠብቁኝ። የቀድሞ የኢትዮጵያ አየር ኃይል የነበራችሁ በመላው ሀገሪቱ ላይ በመላ ሀገሪቱ ላይ ያላችሁ አውስትራሊያ፣ ካናዳ፣ አሜሪካ እያንዳንድ ያላችሁ ሰበር መረጃ አለኝ ለእናንተ ለእናንተ ለየት ያለ እንትን አለኝ ለእናንተ እንትን አለኝ ሌላ ነገር ይህንን ብላችሁ ቴንክ ዩ ሶ ማች መልካም ጊዜ ይሁንላችሁ። በተረፈ ይህንን ብላችሁ እኔ እግዚአብሔርን አንድ ነገር ልንገራችሁ፣ አንድ ነገር ልጠይቃችሁ። እኔ የምጠላው ሰው ላይ እኔ አባቴ ሊኒ የምጠላው ሰው አሁን ነው ግን ቦቺ ነው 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 እኔ ወንድ ነኝ እኔ ወንድ ነኝ እኔ እኔ የምጠላው ሰው አንሰብስክራይብ አድርጌ ነው የምሄደው። የጓያጆ ስለጠ ወንድ ነኝ እኔ የምጠላው ሰው የምታይ ከሆነ ወንድነት ከርቷል ማለት ነው። ወንድነት ይከዳ ማለት ነው። የምጠላው ሰው ለምጠላለ ባይሽ ዳፍት ወጪ ወንድነት ካልከዳ እኔ ሁሌ እንደዚህ ነው የምላችሁ። ወንድነት ካልከዳ ሴትነት ካልከዳሽ በስተቀር እኔ የምጠላው ሰው ላይ እኔን የምታይኝ ለመረጃ እንደሆነ ስለማቅ ነው። አሸንፊያቸው አሉላችሁ። አምደን ማ ሚሽን የስምንት ዓመት ሚሽኔ አጠናቅቄያለሁ። ፓርታይም እኮ ነው። ቻው።